በመጠቀም እንዴት አርገን መክፈት እንደምንችል አሳያችኋለሁ እና በዚህ ስቴፕ አሁን ይህንን ቪዲዮ መስራት የአላማዊ በዚህ ስቴፕ ሌሎችንም መስራት ትችላላችሁ ማለት ነው እንግዲህ ሙሉ በሙሉ ይሰራል ማለት አይደለም ፍጹማዊቱ የለም ማወቅ ያለባቸው ነገር ማለት ነው ለምሳሌ አሁን አለ ኦክቶፐስ አለ አሉ እነሱ ሁሉም ሙሉ በሙሉ ፍጹም ናቸው ሁሉን መስራት ይችላሉ ማለት አይደለም ነው እነሱም የሚሰሩት አለ ናይስ አሎከር ስለዚህ ነው እና ከዚህም ጋር አያይዥ ነው አሁን የሰራው የማሳያችሁ ነው የሆነው ነው ስለዚህ ያንን ነው ላይ የምትመለከቱት አንድሮይድ ነው በኋላ ስንሰራው ትመለከቱላችሁ። አስራራትንም መሞከር ትችላላችሁ ስለዚህ አዲሱ አብዴት ላይ ና ሰው ልከር የምትሉ ላይ ምን ፊቸሮች ተጨምሮበታል የሚሉትንም አብረን የምንመለከት ይሆናል ስለዚህ አሁን ይህንን ያው ሚንት ሞባይል ብሎ ምንም ነገር አያልፍም ስለዚህ ይህንን ስልክ በቀላሉ እንዴት አርገን ፊክስ ማድረግ እንደምንችል ስቴፕ ባይ ስቴፕ አሳያችኋለው እንግዲህ ይህን ፕሮግራም አዘጋጅቼ የማቅረብላችሁ እኔ መሐመድ ኢብራሂም ነኝ እስከ ፕሮግራም ፍጻሜ መልካም ቆይታ እንግዲህ እንደምትመለከቱት ያው የምንጠቀመቱን ላይሳሎከር ምል ነው ይሄ ቱል እንግዲህ ቨርዥኑ 0.06 ነው ማለትም አፕዴት የተደረገው ማለት ነው ስለዚህ ይህንን ኢንስቶል እናደርጋለን ከዚህ በፊት ናይሳሎከር የምዲምቱል ቨርኑ 0.05 ያላችሁ እንግዲህ ይህንን አፕዴት አውርዳችሁ ዳውሎ ደርጋችሁ መጠቀም ችላላችሁ ሊንኩ ከታች ዲስክሪፕሽን ቦክስ ላይ አለ ስለዚህ ያንን ትጠቀማላችሁ ማለት ነው አሁን ይህን ቱሉን ኢንስቶል እናደረገዋለን ጊዜ ክሊክ እናደርገዋለን ሰው ቱሉ ይከፍትልናል ማለት ነው ያው እንግዲህ እንደምትመለከቱት ቱሉ በዚህ መልኩ ይከፍትልናል ስለዚህ እዚህ ጋር ላይሰንስ ኢንዲ ኮንዲሽን አለ እንደምትመለከቱት ለተርም ኮንዲሽን ማንበብ ከፈለጋችሁ የቱሉ ማለትን ይህን የሚያደርግብኝ ደጋግሜ ስለከፈትኩት ነው ሶ እንደምትመለከቱት እዚህ ጋር ተርም ታነባላችሁ ከዚያ በኋላ አክሴፕት ኢንስቶል ትታላችሁ ከዛ በኋላ ምንድነው ልክ እንደዚህ ይመጣላችኋል እና ኮምፒውተራችሁ ላይ ኤዲቪ ድራይቨር ከሌለ አውቶማቲካሊ ቱሉ ላይ ኢንስቶል እንዲያደርግ ስለተጨመረበት ያንን ኢኒስትል ታረጋላችሁ ማለት ነው አሁን እንደዚህ ካደረገ በኋላ የሚመጣልናለ ያው እንደዚህ ይመጣል እንግዲህ ኢኒስትል የምታደረጉበት ሰዓት ኤዲቢ ድራይቨር ጫኑ ይላቸዋል ምክንያቱም ይሄ መቶ በመቶ ማለት ይቻላል የሚሰራው በኤዲቢ ሞድ ነው ስለዚህ ኤዲቢ ድራይቨር ኮምፒውተራችሁ ላይ ከለለ ኢኒስትል ታደረጋላችሁ እና የስ ስለዋለው እኔ እኔ ግን ከዚህ በፊት ያው ጭኛለሁኝ ድራይቨሩን ጭኛለሁ እናንተን ለማሳየት ነው ስለዚህ ምንድነው የምናደረገው ጋ ዋይን እንጫንና ዋይ ኢንተር አሁንም ዋይ ኢንተርን አሁንም ዋይን እንጫናለን ኢንተርንነካልን ነካለን ከዚያ በኋላ ልክ ኢንስቶል ተረጋላችሁ ማለት ነው ኤዲቢ ድራይቨር እንደዚህ ግን ከዚህ በፊት ስለጫንኩኝ እንትን ይላል ማለት ነው ሶ ይሄን እንጫናችሁ ትጨርሱ ደግሞ ናይስ አሎከር ይምደ ይምቱል እንድጫናችሁ ያዛችኋል እዚሁ ላይ ከዛ የስትላላችሁ ትላላችሁ በመቀጠል እንግዲህ ያው ሴት አፑን በተሳካው ሁኔታ ይጭንልናል ማለት ነው ያው እንግዲህ እንደምትመለከቱ እንትን አለ እዚህ ጋር ፊኒሽ እንለዋለን ይሄን ፊኒሽ ካልን በኋላ ይሄ ዋናው ሴታፕ ነው እንደልተዋለን ማለት ነው ሰው እዚህ ጋር ሾርት ከቷ አለ ሾርት ከቱን እንግዲህ ሁለት ጊዜ ክሊክ ማድረግ እንከፍተዋለን ማለት ነው ያው እንደምትመለከቱ ነው ሁለት ጊዜ ክሊክ አረጋውallo ሁለት ጊዜ ክሊክ አድርገው ቱሉ ይከፍትልኛል ማለት ነው ሪፍሬሽ እናረጋለን ኮምፒውተራችንን ቢዚ እንዳይሆንብን ማለት ነው ቱል ይከፍትልናል ይህንን ቱል በምትጠቀሙበት ሰዓት የግዴታ ያው ኢንተርኔት ያስፈልጋችኋል ቱልን እስከምትከፍቱ ድረስ ማለት ነው ጠንካራ ኢንተርኔት አይፈልግም ነገር ግን የኢንተርኔት አክሰስ ሊኖራችሁ ይገባል ኮምፒውተራችሁ ላይ ማለት ነው ሰው ይሄን ካደረጋችሁ በኋላ የምናደርገው ነገር ምንድን ነው እንደምትመለከቱ እንግዲህ እዚህ ጋር ቱሉ ከፍቶልናል ከዚህ በፊት ያው ናይሳሎከር የምደሚቱ ላይ ገዛችሁ ታቁታላችሁ ዩዘርኒምና ፓስወርድ ካላችሁ ዩዘርኒምና ፓስወርዳችሁን ታስገባላችሁ ነገር ግን ከሌላችሁ አዲስ ላይ ለማግኘት ከፈለጋችሁ ጌት ላይሰንስ የሚለውን ትንኩታላችሁ ከዚያ በኋላ እንግዲህ በእነዚህ አድራሻዎች ላይሰንሱን ማግኘት ትችላላችሁ የክፍያ አማራጮች በንግድ ባንክ አቢሲኒያ ቴሌብርና እንደዚሁም ደግሞ ባይናንስ ካላችሁ መክፈል ትችላላችሁ ማለት ነው ስለዚህ ይህንን ቱል ላይሰንስ የምትፈልጉ የአንድ አመትና የሁለት አመት ላይሰንስ አለው ስለዚህ ይህን የምትፈልጉ ካላችሁ አናግሩኝ የምሸጥላችሁ ይሆናል ማለት ነው ይህንን እንደዚህ ካደረግን በኋላ ቱሉን እንግዲህ እንከፍታለን ማለት ነው ግን ከዚህ በፊት ያው ስላለኝ አስገባለ ማለት ነው ዩዘርኔም ላይ እሰጣለሁ የራሴን ዩዘርኔም ፓስወርዱም ላይ ደግሞ የራሴን ፓስወርድ እሰጣለሁ ያ እንግዲህ እንደምትመለከቱት እዚህ ጋር ሎጊን ማለት ነው አሁን ቱሉ በተሳካ ሁኔታ ይከፍትልኛል ማለት ነው እንግዲህ ቱሉ ይሄ ነው ከዚህ በፊት እና ይሳሎከር የሚደ የምት ላይ ያላችሁ ታቅታላችሁ ቨርዥኑ 0.05 ማለት ነው 0.06 ላይ ግን የተጨመሩ ነገራቶች አሉ እነሱ ምን ምንድን ናቸው አንድሮይድ ቨርዥን ናቸው እዚህ ጋር አብዴት የተደረጉትን እንዚህ ጋር ማንበብ ትችላላችሁ የምትኬ ባይፓስ ምናምን ብቻ ብዙ ነገራቶች ተጨምረዋል እንደዚህም ደግሞ የተለያዩ ነገራቶች አሉ ችስd የሚላለ ደግሞ እዚጋም አድሚ ሎክ የሆኑ ስልኮችን የምናስተካከልበትን ነው ፈሮሜራቸውን ኢዲት በማድረግ ማለት ነው ያንንም እንግዲህ በሌላ ሰት ማሳያቸውናል እዚጋ ኪዋርኮድ የሚለው ቴክንናን ፊኒክሲን ኤዲቢ ለማብራት የምንጠቀመው ኪዋር አርኮድ ነው በመቀጠልም ደግሞ እዚጋ አንድሮይድ ላይ ስንገባ እዚጋ የተለያዩ ኪዋር ኮዶች አሉ እዚጋ አዲስ የተጨምረው ደግሞ አንድሮይድ ቨርዥናቸው 14 ለሆኑ ስልኮች ኪዋር ኮድ ኤዲቢ የምናደርግበት ኪዋር ሪኮርድ ነው ስለዚህ መጠቀም ትችላላቸው ማለት ነው አሁን ቀጥታ ወደ ስልኩ አሰራር የምንገባ ይሆናል ማለት ነው ስልኩ ያው በምትመለከት መልኩ ይሄን እንደዚህ ነው የሆነው ሎክ ነው ያደርገው ሚንት ሞባይል ብሎ ሎክ ነው የሆነው ስለዚህ በቅድሜ ይህን ስልክ ሃርድ ሪሲት እናደርገዋለን የምንሰራው ሜተድ ባይፓስ ነው ልክ ቴክኖና ኢንፊኒክ ስልኮችን ባይፓስ እንደምናደርገው ማለትም አሁን ቴክኖና ስልኮችን ሎክ በሚያደርጉበት ሰዓት ባይፓስ አድርገናቸው ከሰራም በኋላ ስልኩ ፎርማት በሚደረግበት ሰዓት መልሶ ይመለስበታል ልክ ሳምሰንጉም እንደዚሁ ነው ስለዚህ ባይፓስ የምንሰራበት ሜተር ነው ስለዚህ ግዴታ ስልኩን ይህን ስልክ ሃርድ እናደረገዋለን ማለት ነው ይሄ ስልክ ሞዴሉ አላውኩትም ብቻ ስንሰራ እንመለከተዋለን ብቻ እናየዋለን አብረን እና ይህንን ፓወር ኦፍ እናረጋለን በቅድሚያ ፎርማት ማድረግ ስላለብን ማለት ነው ከዚያ በኋላ እነዚህ ስማርት ስልኮች የግዴታ ፎርማት ለማድረግ ስንፈልግ የዳታ ኬብል ስለሚያስፈልግ ያው የዳታ ኬብል ሰካለውኝ ከዛ የዳታ ኬብል ከሰካው በኋላ ፓወር በተን እና ቮሊም ፕላስን እጨናለሁ ማለት ነው ከዚያ በኋላ ይህንን ፓወር በተን እለቃለሁ ከዛ ስልኩ ሪከቨሪ ሞድ ይገባል ማለት ነው ዳታ ኬብል ያስፈልጋል ሪከቨሪ ሞድ ለማስገባት ያው ሪከቨሪ ሞድ ከባ ከዚያ በኋላ ዌብዳታ ዳታ ፋክቶር ሪስት የሚለዋለ እና አንዳንድ ኬጂ ሎክ የሆኑ ዳውንሎድ ሞ ላይ ያስገብታችሁ ኬጂ ሎክ ብሮክ የተለያየ ኬጂ ሎክ አይነቶች አሉ ስለዚህ ሎክድ የሚሉት ፋክቶር ሪስት የሚለው ሂደን ይሆናል የዚህን ሰዓት እንግዲህ የግዴታ ፎርማት ማድረጊያ ቱል ይችላል ግዴታ ያን እንግዲህ ፎርማት እናረጋለን ማለት ነው ለምሳሌ በዳውንሎድ ሞድ ሊሆን ይችላል በቴስት ፖይንት ሊሆን ይችላል ፎርማት እናረጋለን ማለት ነው ሶ ይሄ ግን ዌብዳታ ዳታ የሚለው ስላለ ይህንን ፎርማት እናደረገዋለን ያው ሪቡት እናደርገዋለን ማለት ነው ሶ ይህን ካደረግን በኋላ እንግዲህ ቀጣይ ያለውን ስቴፕ ደግሞ የማሳያቸውናል ማለት ነው በቅድሚያ ስልኩን ፎርማት ማድረግ ይጠበቅብናል ከዛ ፎርማት ካደረግን በኋላ ደግሞ ያለውን ስቴፕ የማሳያችሁናል በጣም ቀላል ነው ይህ እንደነገርኳችሁ ይሄ ሜተድ የሚሰራው ባይፓስ ነው ስልኩ ፎርማት ከተደረገ ከተሰራ በኋላ ስልኩ ፎርማት ከተደረገ ይመለስበታል ማለት ነው እንደዚህም ደግሞ ማዋቂ ያለባችሁ ነገር ምንድነው ኬጂ በምሰሩበት ሰዓት ቅድሚያ ስልኩ ላይ ኤፍአርፒ ሎክ ሊኖር አይገባም ኤፍአርፒውን ቅድሚያ ማጥፋት አለባችሁ ማለት ነው በዚህ አይነት ነው ማለት ነው ዋናው አላማዊ ይህንን ቪዲዮ የሰራሁበት ምንድነው ሳምሰንግ ስልኮችን ባይፓስ ለማድረግ ሜተዱ ግር ላላችሁ ልጆች ነው እንጂ ትላልቅ ስልኮችም አሉ ለምሳሌ የሚያስቸግሩ ምሳሌ ኤ15ምናምን ኢ5 ሱእሱ ትላልቅ ስልኮችን እንግዲህ እጅ ላይ ካገኘም የማሳያቸውናል ማለት ነው ከዚህ በፊት ናይሳሎ ከር የምደ የምትል 0 የማይሰራቸው 0 ላይ ተካቷል ማለት ነው ሶ የምናረገው ነገር እንግዲህ አምቃላል ነው አሳያቸዋለሁ ትመለከቱ መልኩ እንግዲ አሁን ስልኩ ፎርማት አድርጎ ተነስቷል ስለዚህ በግዴታ ይህን ስልክ ኤዲቢውን ማብራት ይጠበቅብናል ኤዲቢውን ለማብራት ደግሞ ያው በቴስት ሞድም ማብራት እንችላለን ለምሳሌ ኮኮ መሰላል ዜሮ ኮኮ መሰላል ተጭነን ግን ይሄ ቴስት ሞድ ይገባል በዚህም ማለት እንችላለን ነገር ግን አሁን ይሄ አንድሮይድ ቨርዥን 13 ስለሆነ ቴስት ሞድ ብዙ ጊዜ ላይ ይገባልን ይችላል ግዴታ የምንጠቀመው ምንድነው ኪዋር ኮድ እንጠቀማለን ማለት ነው ስለዚህ ይሄ አሁን የአንድሮይድ ቨርዥኑ 13 መሆን ነው ስለዚህ ምንድነው እዚ ጋ ናይሳሎ ክሬም ላይ አንድሮይድ የሚለው ላይ እንገባለን ከዚያ እዚ ኖኪያ ኢኔብል ኤዲቢ የሚለውን ክሊክ እናደርገዋለን ማለት ነው ሰው በዚህ ነው የምናበራው ግን ያንን ቅድሚያ ያለማድረግ ምንድነው እዚ ባዶ ቦታው ላይ ታታ ታብ ታብ ሶስት ጊዜ ማለት ነው ሰው አሁን እንደምትመለከቱት አንድ ሁለት ሶስት ያው ኮድ መጣለን ስለዚህ እዚህ ቱላችን ላይ እንገባ ኖኪያ ኢኔብል ኤዲቢ የሚለውን እንጫናለን ይሄ ለኖኪያም ለሳምሰንግም አንድሮይድ ቨርዥናቸው 13 ለሆኑ ያገለግልናል ለሳምሰንግም አንድሮይድ ቨርዥን ናቸው ማለት ነው ሰንሰራ አሁን ይሄንን ምን እስካን እናረጋዋለን ማለት ነው ስልካችንን ልክ ያው እንደዚህ አድርገን እስካን እናረጋዋለን ከዚያ እስካን ካደረግነው በኋላ የምናደርገው ነገር ምንድነው እዚህ ጋር እስካን እናረጋዋለን ከዛ እንመጣለን ማለት ነው ሰው ምንድነው የምናደርገው ይሄንን ስልኩን ዋይፋይ ጋር ኮኔክት እናደርገዋለን ዋይፋይ ጋር ኮኔክት ካደረግነው በኋላ አሁን ያው ኮኔክት አረኩት ዋይፋይ ጋር አሁን ይሄን እንጂው ማለት ነው ወደ ቱላችን እንመለሳለን ከዚያ ምንም የምንነካው ነገር የለንም እንግዲህ መጨረሻ ላይ ራሱ አውቶማቲካሊ ለሁለት ደቂቃ አካባቢ ያበራልና ማለት ነው ስለዚህ ግን ቱላችን እንከፍታለን ምክንያቱም ኤዲቪው ከበራ በኋላ ሁለት ደቂቃ ወይም ደሞ አንድ ደቂቃ ምናምን አካባቢ ነው የሚሰጠን ስለዚህ ወደ ቱላችን እንመለሳለን ቱላችን ላይ የምንመርጠው ምንድነው ይሄ ስልክ ኪጂው ሎክድ ነው ስለዚህ ኢፋርኪም ኦፍ ነው ይህንን ኬጂ ሎክ ኤፍአርፒ ኦፍ የሚለውን በትን እንመርጣለን ባይፓስ ሜተር ዋን ሜተር ቱ እኒው ምናም ይላለ እንግዲህ ሁሉንም በአንዱ የሚስላቸው በአንዱ እየሞከራችሁ ትሞክራላችሁ ነገር ግን አዲስ የተጨመረ ኬጂ እንግዲህ ይሄ ነው እዚ ጋር ሳምሰን ኬጂ ሎክ ኤፍአርፒ ኦፍ የሚለውን አንድ ጊዜ ክሊክ እናደርገዋለን ማለት ልክ ኤዲቪው እንደበራለን ጉጆ እንለዋለን ማለት ነው በኋላ በቀላሉ ስልካችንን አሎክ ያደርግልናል ማለት ነው ያው ጊዜ እዚ ጌቲንግ ዩሮፎን ሬዲ ብሎ ይቆያል እንጠብቃለን ያበራልናል ግን ይሄ ኪዋር ኮዱ አንድሮይድ ቨርዥን ናቸው 13 የሆኑ ሳምሰንግ ስልኮችን ኤዲቢ ያበራልናል አንዳንዶቹ ደግሞ ወደ ሲቲንግ ምናምን ሊያስገቡን ይችላሉ እንደዚህ ሌተስት ያልሆኑ ማለት ነው ስለዚህ ኤዲቢ ከበራለን ከበራ በኋላ በዚህ በቀላሉ መስራት እንችላለን ማለት ነው በጣም ቀላል ነው አሰራሩ በጥሞና ብቻ ተከታተሉ ከዚያ ልክ እንደዚህ ይመጣ ኔክስት እንለዋለን ይህ ስልክ አንድሮይድ ቨርዥኑ 13 ነው እንደነገርኳችው ስለዚህ ያው አሁን እንደዚህ ይመጣል ልክ እንደዚህ ይመጣ እንደምትመለከታውን ኤዲቪን ሊያበራልን ነው ኦኬ ልክ እንደዚህ ሲያመጣ ይሄን ባክ እንለዋለን ኮንቲኒው እንለዋለን ማለት ነው ኔክስት እንለዋለን አሁን እንግዲህ ኤዲቪ ሊያበራል ነው ማለት ነው ያው እንደምትመለከቱ ኤዲቪ በራል ማለት ነው የሚፈልገው እንግዲህ ዋና ዓላማ ይሄ ነው ኤዲቪ በራ ከዚያ በኋላ እስኪ ያሳምሰን ኬጂ ነገር ያን ከዚያ ዱጆፕ እንለው ማለት ነው ምክንያቱም የዚህ ስልክ ኤዲቪ በርቷል ያው እንደምትመለከቱ እንግዲህ ምንም የምነካካው ነገር የለኝ ኤዲቪ ከበራ በኋላ ያው እንደምትመለከቱ ለወለደ ይቃካብ የሚሰጠን ያው ቱሉ ጨረሰ እንትን እያለ ነው ፕሮሰስ እያደረገ ነው ሁሉ ላይ እንትን ይላል ከዚያ ፕሮሰስ ያደርግና ስልኩ እንግዲህ ሪቡት ያደርጋል ማለት ነው ሪቡት ካደረገ በኋላ ደግሞ ያው ባይፓስ እያደረገው ነው እንግዲህ ይሄ ሜትር እንደነገርኳችሁ ስልኩ ፎርማት ከተደረገ ይመለስበታል ስለዚህ ይህን ማወቅ አለባችሁ አሁን ፕሮሰስ ላይ ነው እንደዚህ ያው ሪቡት ይንካል እንግዲህ ስልኩ እንደዚህ አይነት መልኩ ይጠናቀቃል ማለት ነው ስልኩ ሪቡት አድርጎ ይነሳል እንግዲህ ውጤቱን አብረን የምንመለከተው ይሆናል ማለት ነው ዋይፋይ ጋር ተገናኝተዋል ምናምን ከዚያ በኋላ ሎክ አያደርግም በቃ ስለዚህ በዚህ ሜተድ መስራት ትችላላችሁ ስልኩ ይክፈትና ደግሞ አሁን ውጤቱን አብረን የምንመለከት ይሆናል ማለት ነው በጣም ቀላል ነው በጣም ቀላል ነው ስለዚህ በዚህ ሜተድ መስራት ትችላላችሁ አሁን ሳምሰንግ ስልኮችን ለመስራት የምትቸገሩ ልጆች ካላችሁ በዚህ መንገድ መስራት ትችላላችሁ ያው አሁን ሴታፖን እናሳልፋለን አግሬ እንላለን። አንድሮይድ ቨርዥኑ 13 ነው ያው እዚህ ጋር እንደምትመለከቱ ያን ይቀደሙን ይዞ ነው ያው ስልኳውን እንደምትመለከቱ ስልኳውን በተሳካ ሁኔታ ከፍቷል ማለት ነው ያው እንደምትመለከቱ አሁን ዩቲዩብን እንገባለን ዋይፋይ ጋር ተገናኝቷል አሁን ሲም ካርድ ስለያለ ነው እንጂ ሲም ካርድ ማስገ ኢንፎቴቃ መሀሪክ ቲዩብ አሁን መስራቱን እንድታዩ ስለፈለግኩ ነው በዚህ አይነት መልኩ እንግዲህ መጠቀም ትችላላችሁ ማለት ነው ለምሳሌ ያው መስራቱን እንግዲህ አያችሁታለ ስለዚህ በዚህ አይነት መልኩ እንግዲህ ሳምሰንግ ስልኮች ኬጂ ሎክ በሚያደርጉበት ሰዓት ኢምዲም ሎክ በሚሆኑበት ሰዓት በዚህ አይነት መንገድ መጠቀም ትችላላችሁ እንግዲህ ስለ አጠቃቀም ሳምሰንግ ስልኮች ከዚህ በፊት ቴክኖና ስልኮችን ባይፓስ እንዴት አድርገን ማድረግ እንደምንችል ተመልክተናል እንደዚሁም አሁንም ሳምሰንግ ስልኮችን እንዴት አድርገን ባይፓስ እንደምንችል ተመልክተናል እዚህ ጋር ደግሞ አሁን የብዙ ቴክኒሽያኖች ጥያቄ አለ እሱም ምንድን ነው ማለት ሎክ ከተደረጉ በኋላ

ሎክ ምናምን አለ የሆነ በአረንጓዴ ጽሑፍ ምናምን መቶ ማለት ነው የሚመጣው ልክ ወይም ደግሞ ይሄ ምስሉ ላይ የምትመለከቱት አይነት ሎክ አለ ስለዚህ ያንን ሎክ ደግሞ እሱን በቀላሉ የምናስተካከልበትን መንገድ በመስራት ላይ ይገኛሉ ስለዚህ አሁን እንደምትመለከቱ ይሄ የተዘጋጀው ለዚያ ነው ፋይሉን ኤዲት ማድረግ ምናምን ምናምን አለ ፕሮሰስ ያን ደግሞ በሌላ ቪዲዮ የመጣላችሁ ይሆናል ስለተካተላችሁኝ እጅግ አድርጌ ያመሰግናሉ ይሄን ቪዲዮ ተጠቅማችሁበታል ብዬ ተስፋ አደርጋለሁኝ ማንኛውም ያልገባችሁ ግልጽ ያልሆነላችሁ ነገር ካለ መጠየቅ ይቻላል በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይመቻችሁ